የሰንበት ወግ ወደ እናንተ ላደርስላችሁ ወደድኩ። ይህን ያልተዘመረለትና ያልተነገረለት ጸሐፊና ገጣሚ ሙሉጌታ ተስፋዬ ሕይወቱ ካለፉ በኋላ ብዙ ጽሑፎች ስለ እሱ መውጣት ጀምረዋል። እኔም አጋጣሚ ካነበብኩት ይህንን ላስነብባችሁ ወደድኩ። ርዕሱ የባለቅኔው ኑዛዜ ይላል። አያሙሌ ከአፍቅሮተ ነዋይ የራቀ የከተማ መናኝ። አያሙሌ ከአፍቅሮተ ነዋይ የራቀ የከተማ መናኝ ነበር። መታወቂያ፣ ስልክ፣ እድር፣ የመኖሪያ ቤትም ሆነ ቋሚ አድራሻ አልነበረውም። ወገን ዘመድ የሚለው ሰውም እንዲሁ። የሚኖረው በእምነት ነው። እንደ ወፊቱ ልዋል ይል ነበር አያሙሌ። ድንገት አምርሮ የሚያለቅስባቸው ጊዜያትም ነበሩት። በግንቦት ወር 1996 አሁን ማረፍ ነው የምፈልገው ብሎ ቤት ተከራየ። ወይዘሮ ከበቡሽን ሲሰናበትም ነገርኩሽ አልሰማሽም፣ ሊሄድ ነው አልረሳሽም ብሏቸው ነበር። የፒያሳና ቀበት እየወጣ ቴድሮስ አደባባይ ሲደርስ ድንገት ሀሳቡን ቀይሮ ወደ ጎላ ሚካኤል ዞሮ አማትቦ ዘለግ ላለ ሰዓት ጸለየ። 3 ቁጥር አውቶቡስ ይዞ አለም ገና ሄደ። አንድ ሆቴል ውስጥ 13 ቁጥር መኝታ ይዞ አደረ። ጓደኞቹ ግማሽ በድን ሆኖ ከሆቴሉ ሲያወጡት የሆቴሉ ዘበኛ እንዲህ ተናገሩ። አረ ይሄ ሰው ነቢይ ሳይሆን አይቀርም። እንዲቹ ሌሊቱ ሙሉ ለጆሮ የሚከብዱ ነገሮችን ሲናገር ነው ያነገዋሉ። የባለቅኔው ኑዛዜ ሰሞኑን የታተመ መጽሐፍ ነው። የአንድ ተራ ገጣሚ ግርድፍ ግለ ታሪክ የሰፈረበት መጽሐፍ፣ ብዙ የጅዝብና ህይወት የኖረ ትንሽ ኮስታራ ህይወትን በስሱ ያጣጣመ አንድ ኢትዮጵያዊ ባለቅኔ ቅንጭብ ታሪክ። ሰውየው በ1946 ወልዲያ ተወልዶ በ1996 አለም ገና ህይወቱ አለፈች። ትንሽ ትንሽ የጋሽ ስብሐትን የሚመስል ህይወት፣ ትንሽ ትንሽ የብአዴን ታጋዮችን የሚመስል ህይወት፣ ብዙ ብዙ የጎዳና ህይወት ኖሯል። ይህ ባለቅኔ ሙሉጌታ ተስፋዬ ወይም አያሙሌ ይባላል። የአያሙሌ ነገር ግራ ነው። ህይወቱም ሲበዛ ዥንጉርጉር ነው። ለምሳሌ ተራ ገጣሚ ነው እንዳንል እጅግ ተወዳጆቹ ሙዚቃዎቹ የእርሱ አሻራ ያረፈባቸው ሆነው እናገኛለን። ብኩን ሰው ነው እንዳንል በኢህአፓ እሳት ፖለቲካ ውስጥ ተወልዶ በማርክሲዝም ሌኒኒዝም ነዶ በብአዴን በስሎ በኤንጂኦ ደሞዝ ከብሮ በኢህአዴግ ላዕላይ ቤት ገብቶ በጋዜጠኝነት ሰርቶ ከመንግስት አፓርታማ ተበርክቶለት የሴኮ ቱሬ ጎረቤት ሆኖ የኖረ ሰው ነው። ደግሞ ያን ሰምተን ለአንቱታ ስናዘጋጀው ድንገት ስራውን ጥሎ ይጠፋል። ዘበኛ፣ ኩሊ፣ ወዛደር፣ ጎዳና ተዳዳሪ ይሆናል። ብቻ የአያሙሌ ነገር ለወሬ ማይመች። ያኔ ኢህአዴጎች እንደገቡ ሰሞን ለነገሩ እጃቸውን ይዞ አዲስ አበባ ካስገቧቸው ሰዎች ውስጥ አንዱ እሱ ራሱ ነው። አንድ የከበረ ወዳጁ ወደ አንድ የመንግስት መስሪያ ቤት ክበብ ይዞት ይገባል። የአያሙሌን ቆሸሽ ማለት የተመለከተ ታጋይ ዋርድያ አንተ ተመለስ ሲል ሙሌን በቁጣ ያስቆመዋል። አይ ከኔ ጋር ነው ችግር የለም ብሎ ወዳጁ ከለላ ሰጥቶ ያስገባዋል። ሙሌ ወደ ውስጥ ከመግባቱ በፊት ግን አንድ ነገር ከነከ ነው። ተመልሶ ወደ ታጋዩ ዋርድያ ጆሮ ጠጋ ብሎ ትናንት በበረባሶ አርገህ ገብተህ ዛሬ በረባሶ ያረገ መናቅ ጀመርክ ብሎት ገባ በትግርኛ። ሙሌ ትግርኛ ብቻ ነው እንዴ ታዲያ አቀላጥፎ የሚናገረው ቢባል፣ ግዕዙስ፣ አፋርኛስ፣ ኦሮምኛውስ፣ አረብኛና እንግሊዘኛውስ፣ ፈረንሳይኛውስ በሁሉ ይቀኝባቸዋል። ትንሽ ልጅ እያለ እንደውም ጋይድ ነበር፣ ሊስትሮም ነበር። ሊስትሮ እያለ የአንድ ደንበኛውን ካልሲ በቀለም ብሩሽ አበላሽቶ እጅግ ጥብቅ ኩርኩም ቀምሷል። ያቺ ኩርኩም እስከዛሬም ታመኛለች ነበር በህይወት ሳለ። ታዲያ ለመጀመሪያ ጊዜ ኤንጂኦ ተቀጥሮ ረቃ ብር ያገኘለት በሲሶ ጠርሙስ ውስኪ ገዝቶ ጫማ ይጠርግበት የነበረችው ቦታ ላይ ሄደና ውስኪውን ሙሉ እዚያው አርከፈከፈው። ሙሌ በቀለኛ ሳይሆን አይቀርም። በቀለኛ ቢሆን ግን ሀብታም ሆኖ መኖር ነበረበት እኮ። ደግሞ ማርክሲስት ብለነው ልናልፍ ስንል መጽሐፍ ቅዱስን ከፍ ባለ ደረጃ አጥንቷል። ከቤተ ክርስቲያን ደጅም አይጠፋም። ውሎና ዳሩም እዛው ነበር ይሉናል የሚያውቁት። ታዲያ ቆራጥ ክርስቲያን ነበራ ስንል ቁራንን 30 ጁስ ሀብዟል ይሉናል። እንዲያውም ውሎ
ውስጥ ከጥሙለው ከቄሶችና ከሼካዎች እኩል ማብራት ይቻላል ብለው ይመሰክሩለታል። ብቻ ያያሙሌ ነገር ትራ ነው። በ1992 ለወጣው ፈርጥ መጽሔት ትንሽ ስላስተዳደረጉ ፍንጭ ሰጥቶ ነበር። ያን ዕለት ለጋዜጠኛው እንዲህ አለው፣ ምን መሰለህ እኔ ዲቃላ ነኝ፣ አባቴ ትግሬ ናቸው፣ እናቴ የዋድላ ደላንታ ሴት ናት። ወልዲያ ውስጥ ሙጋድ የሚባል ቦታ እናቴ ከፊት ለፊት ጠላ ትሸጥ ነበር፣ አባቴ ደግሞ በጓሮ በኩል ጨው ይሸጣል። እናቴ ጠላውን እየሸጠች ታንጎራጉራለች። እንጉርጉሯ የኒህን ቄስ ቀልብ ጠለፈ። ቄሱ ሽማግሌ ቢልኩ አይሆንም ይባላሉ። እናቴና አባቴን የምታገናኝ አንዲት በር ነበረች። ቄሱ አይሆንም ሲባሉ በሯን ገንጥለው ገቡ። እኔም ተወለድኩ። ብጻፍ ስዩም አደራ ልጄን አደራ እያለች በንባ የምታዜመውን ግጥም የጻፈላት ሙሌ ነው። ለአበበ ተካ ወፊቱን የጻፈለት ሙሌ ነው። ለሃና ሸንቁጤም ለኩኩ ሰብስቤ እያልን ብንቀጥል ማቆሚያ የለንም። ቆንጥሮ እየሰጠ አንበሽብሿቸዋል። ፍዝ ሆኖ አድንቋቸዋል አድንቋቸዋል። እነሱን የዝና ማማ ላይ ሰቅሎ እሱ እታች ወርዶ ይተኛል ጎዳና ላይ። ሙሌ ድሮ ድሮ እንደ ኢሃፓም እንደ ብአዴን አድርጎት ነበር። ምን አድርጎት ነበር? ብቻ ቆራጥ ታጋይም ነበር እንጂ በኢህአዴግ አምናለው ይህ ነበር። አፍ አውጥቶ ከተበላሹም አለቃቸውም እያለ ይዝት ነበር። እነ በረከት፣ እነ ታምራለኝ፣ እነ ህላዊ ዮሴፍ የሙሌ ግጥም ነፍሳቸው ነበር። ሙሌ የወልዲያ ልጅ ይሁን እንጂ አባቱ የትግራይ ሰው ናቸው። ለትግልና ለታጋዮች የቀረበውም ለዚህ ሳይሆን አይቀርም። የኢህዴን ብአዴን 20ኛ ዓመት ላይ ግጥም እንዲያቀርብ ተጋበዘ። ሙሌ ትልልቆቹ ብአዴኖች ባሉበት መድረክ ላይ ወጥቶ እንዲህ ተቀኘ፣ ምንም ነኝ ግን አማራ፣ በዚያውም በኔ አረንጓዴ፣ የፈጠረኝን አምኜ በጎቼን ከተኩላ ጋር የማሰማራ፣ ምንም ነኝ ግን አማራ፣ ኩራት እንጂ ሞት ያልፈራው፣ አማራ ነኝ መቃንገት፣ ራሴ ከብዶኝ የማልንገታገት፣ የሰው ጣባ ስር የማልለገት፣ ማንም እንዳስመለከተው ያሻውን ስም ቢያወጣልኝ፣ እድሜ ለአባይ ጣና ቤች ያን ቀን የማስቆርሰው ድፎ ዳቦ አያጣልኝ። ያው ወንድሞቼ ይመስክሩ፣ በእናጡት ወተት ባይሰክሩ፣ የዛሬ 20 ዓመት ተክራሯ ወርደውም ባልመከሩ፣ ምንም ነኝ ግን አማራ። በዚህም ጊዜ በአዴኖች አንገታቸውን ደፉ። ከዚያም ጊዜ ጀምሮ ይፈሩት ጀመር። አያሙሌ የከተማ ባህታዊ። በዚህ መጽሐፍ የተወሱት በርካታ ገጠመኞች ሙሉጌታ ተስፋዬን የሱፊ ፈላስፋ፣ የከተማ ባህታዊ፣ አንዳንዴም ንግር ታዋቂ ያስመስሉታል። ሊሆንም ይችላል። አንድ ቀን ሙሌ አዲስ ጫማ ገዝቶ መንገድ ሲያቀና አንድ በባዶ እግራቸው የሚሄዱ የኔ ቢጤ አይቶ ይጠራቸውና እስቲ ይህንን ይለኩት ይላቸዋል። የኔ ቢጤውም ልኬ ነው ይሆነኛል ይሉታል። በሉ ይሄዱ ብሏቸው እርሱ በባዶ እግሩ መንገዱን ቀጠለ። አያሙሌ በየአድባሩ፣ በየአገሩ፣ በየአብያተ ክርስቲያኑ ሁሉ እየዞረ እንደ ለማኞች ሆኖ ለምኖ የተሰጠውን መልሶ ለለማኞች ማደል ጀምሮ ነበር። እንዲያውም አንድ ጊዜ የአለቃ ተስፋዬ ልጅ ሚካኤል ሲለምን ታየ ተብሎ ተወራበት። እሱ ግን ግድ አልነበረውም። እብዶች አያሙሌን ካዩ አይለቁትም፣ ይከተሉታል፣ ይወዱታል፣ በተሻለ ያወሩታል። ለምሳሌ ወልዲያ አባ ግርሻ የሚባሉ አንድም ሰው የማይቀርባቸው በአእምሮ መታወክ የሚሰቃዩ ሰው ነበሩ። ሙሌ ግን ጠጅ ቤት ወስዶ አብሯቸው ውሎ ያድር ነበር በሰላም። አንድ ቀን ደግሞ አንድ እንጨት የተሸከሙ ሰውየውን በመንገድ ያገኝና እስካሁን አልሸጡትም ይላቸዋል። ሰውየውን ለካ ሌላ መንገድ ላይ ሲዳክሩ ቀደም ብሎ አይቷቸው ነበር። ገዢ አጣው ልጄ አሉት። ስንት ነው ይላቸዋል። 2 ብር መሆኑን ሲነግሩት 5 ብር ሰጥቶ በሉ ይጣሉትና ሄደው ይረፉ ብሎ አሰናበታቸው። አያሙሌ በደህናው ጊዜ በቤተ መንግስት በከፍተኛ የመንግስት ስብሰባዎች መዝጊያ ላይ ሆኖ ግጥሞችን ያቀርብ ነበር። ቦረና ድረስ ሄዶ የዋለልኝ መኮንንን ታዋቂ ዘጋቢ ፊልም ለመጀመሪያ ጊዜ የሰራው እሱ ነበር። መንግስታዊ መጽሔትና ጋዜጣ ላይ ሂሳዊ ጽሑፎችን እያቀረበ የተደላደለ ኑሮ ሲኖር ቆየ። ከለታት አንድ ቀን ድንገት ከኢህአዴግ ሰዎች ራቀ። ሽጉጡን አስረክቦ መንግስት የሰጠውን ቤት ጥሎ ጎዳና ወጣ ላይመለስ። የሆነ ቀን ግን ወዳጆቹ ፈልገው አፈላልገው
ደሞዙን ይዘውለት መጡ። ያልሰራውበትን አልበላም ብሎ ሳይቀበል ቀረ። ህይወቱንም ኬሻ በጠረባ አደረገ። አንድ ጊዜ ደግሞ የሆነ መልእክተኛ ታምራን ላይኔ በጥብቅ እንደሚፈልገውና እርሱም ሊያደርሰው እንደመጣ ይነግሯል። አልያሙሌ አጭር መልስ ሰጠ። አመሰግናለሁ፣ መንገዴን ለይቻለሁ። በሌላ ጊዜ ደግሞ የማስታወቂያ ሚኒስቴር የነበረው በረከት ስምኦን አልያሙሌ ያለበት ድረስ ደፍሮ በመምጣት በግል አናግሮት ነበር። እንዲህ ለመሆን ነው ስራህን የተውከው? በል ወደ ስራ ተመለስ። ቢያንስ ጥላት የመጣሃትን የ11 ዓመት ህፃን ልጅ አታሳዝንህም? ይለዋል። አያሙሌ ግን ቱግ ብሎ ምላሽ ሰጠ። የኔ ልጅ ህፃን አይደለችም፣ አንተን በአንድ ዓመት ትበልጥሃለች። የአያሙሌ ወዳጆችና የነፍስ ልጆች በርከት ያሉ አድናቂዎችና የነፍስ ልጆች ነበሩት። ብዙዎች የጎዳና ልጆች ናቸው፣ ቀሪዎቹ የጥበብ ወዳጆች። ከአያሙሌ የጥበብ ወዳጆች አንዱ ጋሽ ስብሐት ነው። ሌላኛው ስንዱ አበበ ናት። ስንዱ የሙሌን ሁለት ልጆች እሱ ጎዳና ከወጣ በኋላ በማሳደግ በተባይ እየተበላ የሚሰቃየውን አያሙሌንም ቢሆን እንደ ነገሩ በመያዝ አልፎ አልፎ ጎዳና ድረስ ሄዶ ምግብ በማቀበል ረድተዋለች። 4 ኪሎ ማለዳ ካፌ አካባቢ በሚገኘው አፓርታማዋ መጥቶ በር ላይ ቁጢጥ ይላል ሲርበው ሲጠማው። በእርግጥም ስንድን እጅግ ይወዳት ነበር ይባላል። ሙሌ ስሟንም ጉኖ ዘመናዊ ነበር የሚላት። ስንዱም አዋዋላ ተጽዕኖ አድርጎባት ይሁን እንጃ ብቻ አንዳንዴ እሷም እንደ ሙሌ ከመስመር ትወጣ ነበር ልበል። እርሷም እኮ የምትታወቀው ከመስመር የወጡት ወዳጆች በመሆን ነው። ለምሳሌ አብዮታዊ ዲሞክራሲያዊ ስትሰራ ድርጅቱ ከሰጣት የጥያቄ ዝርዝር አፈንግጣ ጠቅላይ ሚኒስቴር መለስን እንዲጠየቀቻቸው፣ ክቡር ጠቅላይ ሚኒስቴር ከርዕሰ ጉዳያችን ወጣ እንበልና ኢትዮጵያ በድርሰት እንድታብብ ያደረጉ እነ አዲስ አለማየሁ፣ ከበደ ሚካኤል፣ ስብሐት ገብረ እግዚአብሔር እና ሌሎችም ዛሬ አስታዋሽ አጥተዋል። ችላ ተብለው ክብራቸው በማይመጥን ሁኔታ እየኖሩ ነው። ለመሆኑ መንግስት እነዚህን ሰዎች ከወደቁበት ለማንሳት ምን አቅዷል? መልስ የማያጡት የነበሩት ሰው መልስ መስጠት ጀመሩ። እርግጥ ነው ያልሻቸውን ሰዎች እናውቃቸዋለን፣ በመጽሐፎቻቸው ተምረናል፣ እናደንቃቸዋለን። ከአንድ ኢትዮጵያ አርሶ አደር ለይተን ግን የምናደርግላቸው ምንም ነገር አይኖርም። 4 ነጥብ። በማግስቱ መስሪያ ቤቷ ስንዱ አበበን በስነ ምግባር ጉድለት ምናምን ብሎ አሰናበታት። የአያሙሌን የባለቅኔው ምህላን የግጥም ስብስብ ከየትም ሰብስባ ያሳተመችው እሷ ናት። ሙሌ ጻፈው ጥሎት ይሄዳል፣ ዞሮም አያየው። ዘፋኞች ግን ከስሩ የሚጥለውን እያነሱ ይከብራሉ። የከተማ ባህታዊ አያሙሌ። አያሙሌ ድምፃዊ አበበ ተካ በገነነበት ወቅት የዘፋኙ ስራ አስኪያጅ በመሆን በየክፍለ ሀገሩ ይዞ ነበር። ያን ሰሞን በርከት ያለ ገንዘብ ያገኘበት ጊዜ ነበር። እንዲያውም አዲሱ ገበያ አንድ ግቢ ቤት የአመት ኪራይ ከፍሎ ልጆቹን በስርዓት ማሳደግ ጀምሮ ነበር። ያን ሰሞን ከአበበ ተካ ጋር ጎንደር በሄደበት አጋጣሚ በርከት ያሉ የተቸገሩ ሰዎች ሰብሰብ ብለው ያያል። ኑ ወዲ ብሎ አሰልፎ ብዙ ሺህ ብር ሲያድን ፖሊስ ሁኔታውን ጥርጣሬ ፈጥሮበት አያሙሌን በቁጥጥር ስር ያውለዋል። አበበ ተካ ነው ሄዶ ያስፈታው። ብቻ የአያሙሌ ነገር ግራ ነው። ገጣሚ ሙሉጌታ ተስፋዬ እጅግ በከፋ ድህነት እንዳደገ ይናገራል። ቡና ቤት እየሰራች ስላሳደገችው እህቱ የጻፈውን ሀና ሸንቁጤ ዘፍነዋለች። አደራ ልጄ አደራ ብጻት ተጫውተዋለች። ለካንስ ከህይወቱ እየጨለቀ ነው የሚያስለቅሳቸው። እኔ በልጅነቴ በባዶ ሆዴ ነበር የተማርኩት። እናቴ ምሳ የምታቀርብልኝ ምግብ ከሌላት እኔ ላለማየት በሩን ቆልባ ትጠፋ ነበር ብሏል። በአንድ ወቅት የወላጅ እናቱ የሆኑት አያቱ እና ኔቴ ቀን የለበሱትን ቀሚስ ማታ እንደ ብርድ ልብስ እያለበሱት ነበር ያሳደጉት። እናንዬም በጣም ይወዳቸዋል። እርሳቸው የሞቱ ቀን እንዳዘነው ያዘነበት ወቅት የለም። እናንዬ በገሃድ የማይታይ ነገር ይታያቸው ነበር ይባላል። የጅብ ቋንቋም ይረዱ ነበር። ጅብ ሲጮህ አያ ከሌ ሊሞት ነው ብለው ይናገራሉ።
ያሉት ሲሆን በጋድ ይታየ ነበር። ታዲያ እንደናንዴ ሁሉ አያሙሌም አልፎ አልፎ ነገሮች ይገለጡለት ነበር ይባላል። ግን ለታሪኩን የጻፈው ፋሲካ ከበደ የሚገርመው አያሙሌና ያሁኑ ቢሊየነር ሼክ አላሙዲን ወልዲያ ውስጥ ጎረቤታሞች ነበሩ። ለምሳሌ አንድ ቀን ዓለም ገና አካባቢ የመነኮሳት ቀሚስ የለበሱ አንዲት ሴትዮ አትኩሮ ካያቸው በኋላ ወይም ማማ በገመድ ታንቀው ሊሞቱ ነው ማለት ነው ብሏቸው ሲያልፍ አብሮት የነበረው ወዳጁ ምን ነካ ሙሌ ጎረቤት ናቸው እኮ ይሏል። ከጊዜ በኋላ ሴትዮዋ ሞቱ በገመድ ታንቀው። በአንድ ወቅት ደግሞ 22 አካባቢ በሚያዘወትርበት ቤት አንድ ሳቅና ጨዋታ የሚያበዛን ልጅ ልትሰበር ነው አለው። ሌላ ቀንም እንዲሁ ፌስ ሲያበዛ ወንዝ ሊወስድህ ነው አለው። ልጁ ከጊዜ በኋላ ክፍለ ሀገር በሄደበት መሞቱ ተሰማ። ሲጣራ ደራሽ ወንዝ ወሰደው ተባለ። በሌላ ቀን ደግሞ አያሙሌ ጓደኛውን በሌሊት ቀስቅሶ ተነስና ፍቅረኛህን ከቤት ጠርተህ ይዘሃት ና ይለዋል። አሻፈረኝ ይላል። ሙሌም ጎተጎተው። በዚህ ውድቀት ሌሊት ፍቅረኛውን ማስጠራት የከበደው የሙሌ ወዳጅ እስኪነጋ ወክ ማድረግ ይጀምራል። ለአንድ ሰዓት ያክል ወክ አድርጎ ሲመለስ ልጅቱ ከአንድ ወንድም ጋር ከሆቴል ስትወጣ አገኛት። አንድ ጊዜ ደግሞ አሜሪካን ግቢ ከመንፈስ ልጁ ጋር በችግር ጎዳና ላይ ሳለ ሙሌ ድንገት ከጎዳናው እመር ብለው ተነስቶ አንድ ሙስሊም ሰውዬን በአረብኛ ያናግራቸውና ተመልሶ ጎዳናው ላይ ቁጭ ይላል። ሰውየውም ቆየት ብለው የታሰረ ረብጣ ብር በሾፌራቸው ይልኩለታል። ሙሌም መልስላቸው እኔ ለማኝ አይደለም ሲል ብሩን ሳይቀበል ቀርቷል። በሌላ ወቅት ደግሞ አንዲት ተከታዩ የነበረች ልጅ ቤት ድንገት ይሄድና ነፍስሽ ጠርታኝ ነው የመጣሁት፣ እንዴት እንደዚህ አይነት ቆሻሻ ሐሳብ ታስቢያለሽ? አትው ሸክሸኪ በማለት ከገሰጻት በኋላ ማሪሳቅ የሚባል መጽሐፍ እንድታነብ አዟት ነበር። የሚገርመው ታዲያ ልጅቷ የምትኖርበትን አድራሻም ሆነ ራሷን የማጥፋት ሐሳብ እንደነበራት ትንፍሽ ብላለት አታውቅም ነበር። አያሙሌና ድርቅ። እጅግ በአስቸጋሪ ድህነት ውስጥ ያደገው ሙሌ እጅግ አሳዛኝ የረሃብ ክስተቶችን ተመልክቷል። በድርቁ ጊዜ በአንድ መንግስታዊ ባልሆነ የጃፓን ተራድኦ ድርጅት ውስጥ ይሰራ ነበር፣ ለያውም ዳጎስ ያለ ገንዘብ እየተከፈለው። በአንድ ዕለት ከመቅጽበት ስራውን ጥሎ ጠፋ። ለምን እንደጠፋ ለረጅም ዓመታት ለማንም ትንፍሽ ብሎ አያውቅም ነበር። አንድ ቀን ግን ለወዳጁ ዳዊት ከበደ ወይሳ ነገረው። ለጽሑፉ ስለማይመች እዚህ ጋር አላካተትኩትም። ሙሌ ያን የህፃናት ረሃብ ከተመለከተ በኋላ ጠፋ። ከዚያ በኋላ ዘለግ ላለ ጊዜ አየሁት የሚል ሰው አልነበረም። በየአስር ዓመቱ ከጎበኙን ድርቆች ውስጥ የ67 የ77 የ87 በይበልጥ ይጠቀሳሉ። በድርቅ ላይ ከተጻፉ ጽሑፎች ደግሞ በብዙዎቹ ህሊና የቀረችው የሙሌ ቅኔ ናት። እውነትን ከመንበርህ የለህም አይምትለው። ምነዋ መንግስት ሰማይ የምህረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ መዘዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጥሎ አሰፈፈ እያለ የሚቀጥለው ይህች ድንቅ ስራውና አስራ ምናምን ገጽ አንዲት ሳይደናቀፉ በቃል የሚውጧት ቅኔ ናት። ምናልባት የሙሉጌታ ተስፋዬ ማስተርፒስ ልንላት እንችል ይሆናል። አያሙሌና ዘፋኞቹ። ሙሌ የተመጠነ ጨዋታና ቀልድም ያውቃል። አንድ ቀን ተፈራ ነጋሽ አያሙሌን ይዞት ሆቴል ከበድ ያለ ምሳ ካበላው በኋላ እባክህ እስቲ ስለ ድህነት ቆንጆ ግጥም ስራልኝ ይለዋል። ተፌ ስለ ድህነት ከሆነ ያን ሁሉ ምግብ ከመጋበዝ በፊት አትነግረኝም ነበር ብሎት ነበር። አያሙሌ ድምፃ ያበበ ተካን በምሰራል ስራ የቃል ኪዳን ሚስትህን ከአሜሪካ ካላመጣኋት ምኑን ባለቅን የሆንኩት ብሎት ነበር። ካሴቱ ከወጣ በኋላ ደግሞ አበበ ተካ እሙነይ እሙነይ ሲዘፍን ስሜቱ ስለምገባ አለቅሳለሁ ቢለው ሙሌ ቀበል አድርጎ አያቤ ደግሞ አንተ ምን ታለቅሳለህ እኔን እንጂ የማስለቅስህ ብሎት ነበር። እሙነይን ለቅድስት ድንግል ማርያም ያለውን ጥልቅ ፍቅር የገለጸበት ስራው እንደሆነም ይናገራል። አያሙሌ ያቺን ሰዓት
አያሙሌ የፈጠራቸው በይበልጥ በኢሃፓ ዘመን ይጽፋቸው ከነበሩ ጽሑፎች የተወሰዱና አሁን ጥቅስ መሆን የቻሉ አባባሎች አሉት። በወቅቱ እሱ ካገነናቸው አባባሎች ውስጥ ሰው ማለት ሰው የሆነ ነው፣ ሰው የጠፋለት የምትለዋ ትታወሳለች። አያሙሌ ግን ሰው የሚሆንለት ሰው አልነበረውም። ለበርካታ ጊዜያት በየገዳማቱ ይጠፋ ነበር። በእንጦጦ ሐመረኖ ኪዳነ ምሕረት ጾም ጸሎት ያዘወትር ነበር። ለተወሰኑ ቀኖች በተመስጦ ያለ ምግብ ያሳልፍ ነበር። አንድ ወቅት ቤት ሲገባ የሚላስ የሚቀመስ አጥቶ እጅግ ከመራቡ የተነሳ ያገኘውን በርበሬ በውሃ በጥብጦ በመጠጣቱ ለሰዓታት ራሱን ስቶ ነበር። ከነቃ በኋላም ከሰው ፊት ይህ በርበሬ ይሻላል ብሎ ተናግሮ ነበር። አንድ ቀን ደግሞ የዘፈን ግጥም ክፍያ 20,000 ብር ተቀብሎ በሚያዘግምበት ሰዓት አንተን እኮ ነው ና ተሸከም በማለት አንድ ሰው ቢጠራው፣ ወንድሜ ሆይ በፍቅር አጠራር ብትጠራኝ ኖሮ በነፃ ሸከምልሃል ነበር ብሎት መንገዱን ይቀጥላል። ሰውየውም ተበሳጨ። ከምትለምን ሰርታ አትበላም ለማኝ ሲል ሰደበው። አያሙሌ ከአፍቅሮተ ነዋይ የራቀ የከተማ መናኝ ነበር። መታወቂያ፣ ስልክ፣ እድር፣ የመኖሪያ ቤትም ሆነ ቋሚ አድራሻ አልነበረውም። ወገን ዘመድ የሚለው ሰውም እንዲሁ። የሚኖረውም በእምነት ነው። እንደ ወፊቱ ሉዓል ይል ነበር አዘውትሮ። ከስራዎቹ ሁሉ የአበበ ተካን ወፊቱን አብልጦ የሚወደው ለዚህ ሆን። አያሙሌ ድንገት አምርሮ የሚያለቅስባቸው ጊዜያትም ነበሩት። በግንቦት ወር 1996 አሁን ማረፍ ነው የምፈልገው ብሎ ቤት ተከራየ። ወይዘሮ ከበቡሽን ሲሰናበት ነገርኩሽ አልሰማሽም፣ ልሄድ ነው አረሳሽም ብሏቸው ነበር። የፒያሳና ቀበት እየወጣ ቴድሮስ አደባባይ ሲደርስ ድንገት ሀሳቡን ቀይሮ ወደ ጎላ ሚካኤል ዞሮ አማትቦ ዘለግ ላለ ሰዓት ጸለየ። 3 ቁጥር አውቶቡስ ይዞ አለም ገና ሄደ። አንድ ሆቴል ውስጥ 16 ቁጥር መኝታ ይዞ አደረ። ጓደኞቹ ግማሽ በሆነው ከሆቴሉ ሲያወጡት የሆቴሉ ዘበኛ እንዲህ ተናገሩ። አረ ይህ ሰው ነቢይ ሳይሆን አይቀርም። እንዲችው ሌሊቱ ሙሉ ለጆሮ የሚከብዱ ነገሮች ሲናገር ነው ያነጋው። በነጋታው ነሐሴ 28 ቀን 1996 ዓ.ም አረፈ። ነፍስ ይማር። ነጋታው ነሐሴ 28 ቀን 1996 ዓ.ም አረፈ። ከመጽሐፉ የተቀነጨበው የአያሙሌ ታሪክ ይህን ይመስላል። ተመልካቾቻችን፣ በዚህ ሳምንት ያዘጋጀናቸው ዜናና ወጎች እነዚህ ነበሩ። በቀጣይ ሳምንት በሌላ ዜናና ወጎች እስከምንገናኝ ድረስ መልካም ጊዜ። ማነው ያስተማረሽ ካፈር ክዳንጎቹ መሬቱን ፈልፍሎ ከሰማይ ቤት ጣሽ ኢማን በሰጠኝ ከፍሎ ከሰማይ ቤት ጣሽ ኢማን በሰጠኝ ከፍሎ ቅርባዶ ሲደፈር ምን ነበር ቢቆጨው ጎጆ አቶ ከማፈር ፈጣሪዋን አምና ያፏን ጥሬ ሰጣ ለጭሯ ዳሩሎ በዝማሬ ወጣነ አዳኝ እንዴት ያጣት ፍርድና ዳኛታ አጣው ነጣው ብላ እንደ ሰው ባይከፋት ምጽዋት ባትለምን
ትርፉን ባንደግፋት ቁጭ አለች አላት ምን